አሁን ባለንበት ዘመን ቴክኖሎጂ ዓለምን አንድ ከማድረግ ባለፈ የሰው ልጆችን የዕለት ዕለት የኑሮ ዘይቤ በማቃለል ረገድ እያበረከተ ያለው አስተዋጽኦ ከፍተኛ መሆኑ እሙን ነው። የቴክኖሎጂዎች ከጊዜ ወደ ጊዜ መራቀቅና መፈብረክ ለሰው ልጆች ድካምን ከመቀነስና ሁኔታዎችን በማቃለል ረገድ ያለው ድርሻ እጅግ ከፍተኛ ነው። ይሁን እንጂ ማንኛውም ነገር ጥቅም እንዳለው ሁሉ አጠቃቀሙንና በምንጠቀምበት ወቅት ጥንቃቄ ካላደረግንባቸው የሚሰጡንን ጥቅም ያህል ጉዳታቸው የከፋ ይሆናል። በዓለማችን የሚፈጸሙ ወንጀሎች ያፈጻጸም ሁኔታዎቻቸውና ያፈጻጸም ሂደታቸው የተለያየ ሲሆን ከሚፈጸሙት የወንጀል አይነቶች መካከል በአሁን ጊዜ እየተበራከተ የመጣው የዲጂታል ኢራ ወይም ዲጂታል ኢኮሲስተምን በመጠቀም ወንጀለኞች የሚፈጽሙት የማጭበርበር ወንጀል አንዱ ነው። ማጭበርበር ወይም ቴክኒካሊ ፍራውድ እንለዋለን። ማጭበርበር ከስርቆት ይለያል፣ ከዘረፋ ይለያል። ከሙስና ወይንም ከኖርማል የቢሮክራቲክ የሆነ ኮረፕሽን የተለየ ነው። ይሄ ምንድነው? ኢንቴንሽናል ሚስ ሪፕሬዘንቴሽን ወይም ሆም ብሎ በድብቅ የሚፈጸም ጥቅም ለማግኘት ተብሎ የሚሰራ ወንጀል ነው ማለት ነው። እንደ ኢትዮጵያም ያው በኢፌድሪ የቴሌኮም ማጭበርበር ወንጀል ቁጥር 761 2004 አዋጅ አለው። በአገራችንም ደረጃ ትኩረት ተሰጥቶት እንግዲህ ለመከላከል የተሰራበት ያለ። ምክንያቱም ይሄ ፍራውድ ወይም ማጭበርበር የምንለው በዋናነት ትልልቅ ኢንዱስትሪዎችን ነው ታርጌት አድርጎ የሚመርጠው፣ ላይክ እንደ ቴሌኮም፣ ፋይናንሻል፣ ባንኮች፣ ሲቪል ሰርቪስም ሊሆን ይችላል፣ ኢንተርፕራይዝም ሊሆን ይችላል፣ ኢቭን በግለሰብ ደረጃ ሊወርድም ይችላል። ግን እኛ ሀገር በዋናነት በእኛ ቻሌንጁ የዲጂታል ቴክኖሎጂውን ተጠቅሞ የሚሰሩ ማጭበርበሮች ስለሆኑ ስፔሻሊ የቴሌኮሙንም የፋይናንሻሉንም ደንበኞቻችን አፌክት የሚያደርግ ነው። ዲጂታል ኢራ ወይም ዲጂታል ኢኮሲስተም ይዞ የመጣው ጥቅም ለሰው ልጆች ድካምን ያቃለለ ሲሆን፣ ጎን ለጎን ይህን ዘመን አፈራሹን ቴክኖሎጂ በመጠቀም ደግሞ ወንጀል ፈጻሚዎች የማጭበርበር ወንጀል እንደሚፈጽሙ በአዲስ አበባ ፖሊስ የከባድ ማታለል ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አየለ በላቸው ይናገራሉ። የሞባይል ባንኪንግ ወንጀሎች አሉ። እነዚህ ወንጀሎች ናቸው በጣም ከዚህ ከሚዲያ ጋር በተያያዘ እየተፈጸሙ ያሉት ከባንክ ጋርና ከሞባይል ባንኪንግ ጋር በተያያዘ የግል ተበዳዮች ሞባይል ባንኪንግ አካውንት ይከፍታሉ። ከከፈቱ በኋላ ያው በዛው ይጠቀማሉ። እነሱ እየተጠቀሙ ያለ አንዳንድ አጭበርባሪዎች ስልካቸውን መረጃ በመውሰድ ከባንክ ነው የምንደውለው እያሉ የተለያዩ የማታለያ ዘዴዎችን እየተጠቀሙ በርካታ ግለሰቦች በርካታ ገንዘብ እየተዘረፉ ያሉበት ሁኔታ ነው ያለው። ለፍተውና ደክመው አፍርተው በባንክ የሂሳብ ደብተራቸው ላይ ያጠራቀሙትን የልፋታቸው ውጤት የሆነውን ገንዘባቸውን በእጅ ስልካቸው ላይ ተደውሎላቸውና መልእክት ከአጭበርባሪዎች የደረሳቸው የግል ተበዳዮች ስለተፈጸመባቸው ወንጀል ከአዲስ ፖሊስ ጋር በነበራቸው ቆይታ እንዲህ ሲሉ ነግረውናል። ጊዜው መጋቢት አካባቢ ነው። የቀበሌ መታወቂያ ይታደስ እየተባለ ነበር ያ ጊዜ። በዛን ጊዜ የቀበሌ መታወቂያ ይታደስ ተብሎ ወረፋ ነበረ። ባንኮች ንግድ ባንክ ነው እኔ ደንበኛ፣ ለአንድ ወር ጊዜ ሰጥቶ ነበር። የአንድ ወር ሊቀረኝ ሶስት ቀን ስለቀረኝ በምን እንዳገኙት አላቅም። ደወሉልኝና እንደዚህ ባንክ እንትኑ ስላለቀ ብለው ከባንክ ነው የምንደውለው ብለው እንደዚህ አሉ እና የምንልሁን አስገባሉ። እኔ ደግሞ ባጭር እጅ ወረፋ ከምጠብቅ ስራ ትቼ ብዬ ባጭር ሊቀጭልኝ ነው ብዬ ተናገርኩ። ስናገር ነገሮቹ እንትን እያሉ መጡ። እንደገና ገንዘብም እየቀነሰብኝ መጣ። ከእንትኔ በባንክ ቁጥሬ እንትን ስለ ባንኪንግ ቡክ ከሱ እየቀነሰብኝ ሲመጣ ምንድን ነው ብዬ አንድ ሁለት ጊዜ እንደቆረጡ አቋረጥኩት። በሞባይል ባንኪንግን በመጠቀም ከአካውንት ገንዘብ መውሰድ ነው የተደረገው እና የተፈጸመው በታህሳስ 10 ነው እኔ ላይ ደረሰው እና ስራ ቦታ ላይ በነበርኩበት ሰዓት ወደ 10 ሰዓት አካባቢ ላይ ትንሽ ስራ ቢዚም ነበርኩኝ እና ተደወለ። ሲደወል ስልኩን አነሳውኝ እና ከንግድ ባንክ ዋናው መስሪያ ቤት ነው የምንደውለው ብለው ነው ያነጋገሩኝ። ሜሴጅ ላክሎታል አይመልሱም ስትለኝ የምን ሜሴጅ ብዬ ስላት መልእክት ሲመጣ አይመልሱም፣ ስለዚህ ዛሬ መጨረሻ ቀን ነው አፕዴት መደረግ እንደውም
3G ወደ 5G መቀየር አለበት አለበለዚያ አይሰራም እርሱ የሚጠቀሙት ማኑዋሉን ነው ማኑዋል ያለችው ምንድነው ስታር 889 መሰላል ተብሎ ተደውሎ የሚጋባበት ማለት ነው እና እኔም ደሞ ነስ ስለመሰለኝ እሻል እና ስራ ቦታ ላይ ነኝ አሁን ማምጣት አልችልም በየበምልበት ሰዓት ባሉበት ቦታ ሆነው ማስተካከል እንችላለን አፕዴት እናረጋግለታለን አለች እሻልኳት እና እኔም ሎትን ነገር ተከተለው ያደርጋሉ አለች ደሞ ፍጥነትም ያስፈልጋል አለች እሻል 3 ሰከንድ ካለፈ ኔትወርክ ኤረር ይላል በምትለኝ ሰዓት እኔም እንትኑንም አቃለሁ ኢንፋክት እሺ ብዬ አደረኩኝ እና በመሞከርበት ሰዓት ኤረር አለ የመጀመሪያው ማለት ነው ሁለተኛው ላይ ፍጥነትን ጨምራለች እሺ አልኩና ፍጥነት ጨመርኩ በኋላ ላይ ኮምፕሊት አለ እና ሜሴጅ ቢገባሉት እንትን እንዳረጉ ውስጥ ገብተው እንዳያዩ አለች ይሄን ግዜ ነቃው የሆነ ነገር እንደሆነ ገባኝና ሜሴጁን ማይጀመርኩ ይሄን ማውራቱን ተውኩና ውስጥ ሳይ 99800 ብር ኦሬዲ ወደ አካውንቱ ገብቷል ማለት ነው የተፈጸመብኝ በሞባይል ባንኪንግ ላይ የተፈጸመብኝ ደግሞ በቴሌግራም ላይ አዲስ ሞባይል ባንኪንግ አፕዴት ሆኗል እና ሞባይል ባንኪንግን አፕሊኬሽን ይጫኑ ይላል ልክ ያን እንደጫንኩ ነው ብሩ ትራንስፈር የሆነብኝ ቴሌግራም ላይ ሲቢ ሞባይል ባንኪንግ የሚል ነው የመጣውና ሞባይል ባንኪንግ መጠቀም ይችላል ይሄ አዲስ የመጣው አፕዴት የሚደረግ ነው ተብሎ ነው የተላከልኝና ልክ ሜሴጅ ውስጥ እንደገባው ሊንክ ነበር ሊንክ ውስጥ እንደገባው ሞባይል ባንኪንግ የሚል አፕሊኬሽን አለ ልክ እሱ ውስጥ እንደገባው ነው ብሩን ትራንስፈር ያደረገው የለፉበትና የደከሙበትን የልፋታቸውን ውጤት በሰከንዶችና ደቂቃዎች ውስጥ ባጭበርባሪዎች ከባንክ ሂሳባቸው የተወሰደባቸው የግል ተበዳዮች ወንጀል እንደተፈጸመባቸው እንደተረዱ ወዴት እንዳቀኑ ይናገራሉ። ቅራቤ ወዲምከኝ ንግድ ባንክ ሄድኩኝ እዛ ሲሄድ እነዚህ ማጭበርባሪዎች ናቸው ደውም የንግድ ማናጀሩ ደወለለት እንዴት የንግድ ባንክ እንደዚህ በስልክ በቤት ስልክ እንደዚህ ደወላል ተባለ ተቋረጠው 127 ደወለልኝ አቅራቢያ ወደሚገኘው ወደ ያሬድ ሙዚቃ ቤት የንግድ ባንክ ቅርንጫፍ ሄድኩና ለባለሙያዎቹ አናገርኳቸው ሁኔታው ከዛ እነሱም 951 ላይ ደውለው አነጋገሩ ትክክል ነው ወደ ንግድ ባንክ አካውንት እንደገባ ግን ወዲያውኑ ወደ ቴሌብር ትራንስፈር አድርገውታል አሉ እኔም እንደገና ደወልኩኝ እንደውም የሞባይል ባንኪንግን እንዲያቋርጡልኝ ማለት ነው ብዬ ስጠይቃቸው ማቋረጥ አያስፈልግም ይሄ ፒን ኮዱን በደንብ ያዙ እርሶ ፒን ኮዱን ካልሰጡ ሊወጣ አይችልም አሉ እና ለአቅራቢያ ለሚገኝ ፖሊስ አሳውቁ አሉኝ ሄጅ አሳውቁ በመጀመሪያ የደወልኩት ሲቢ ሞባይል 951 ደውዬ ጉዳዩን አሳውቀዋቸው ከዚህ በኋላ እሱን እንዳሳውቅ ቀጥታ ወደ ፖሊስ ጣቢያ ነው መጥቼ ያመለከትኩት። ወንጀል ለመፈጸም ሁሌ ማስበውና አቅደው የሚንቀሳቀሱ ወንጀለኞች የግል ተበዳዮችን ለማጭበርበር የተለያዩ ዘዴዎችን ይጠቀማሉ። ሶሻል ኢንጂነሪንግ ፍራውድ ላይ አስመሳይነት ማስመሰል ማለት ነው። አምሳሌ ኢትዮ ቴሌኮም ካለ ኢትዮ ቴሌኮምን መስሎ ደንበኛውን ማናገር፣ ከፖሊስ አካል ከሆነ ፖሊስን መስሎ ፖሊስን ማናገር አንዱ መንገዳቸው። ሁለተኛ መንገዳቸው ፕሪቴክስት ታሪክን በመፍጠር የሚጭበረበረው ማህበረሰብ በጣም ብዙ ነው። ምሳሌ እንደ ምሳሌ ለማንሳት ያክል የዓለም ዋንጫ በቅርቡ ነበር አይደል? ዓለም ዋንጫ ላይ የፊሺንግ ሞባይል ቤዝድ ሆኖ በሶሻል ሚዲያ ሊንኮች ይለቀቃሉ። የዓለም ዋንጫን የገመተ ሽልማት አለው በሚል ፎርም ያስሞላሉ። ስለዚህ የመጀመሪያው ታርጌት ለዩ ምን አድርገዋል ኢንፎርሜሽን ኮሌክት ያደርጋሉ። ከሞላን በኋላ በሁለተኛው ወይም በሶስተኛው ቀን የአንድ ሚሊዮን ወይም የሁለት ሚሊዮን ዶላር እጣ አሸንፈዋል እና ተመርጠው ይሄን ፕሮሰስ አድርጉ ተብሎ በጣም ኦርኬስትሬትድ በጣም በተመቻቸ መልኩ ኢሜይል ይላካል፣ ከውጭ ስልክ ይደወላል፣ የፕሌን ቲኬት እንደሚመጡ እነዛ ሸላሚዎች ሁሉ ተደርጎ ፎርጀሪ ተሰርቶ ያ ሂስትሪ ለማን ይደርሳል? እዚህ ፎርም ለሞላው ማህበረሰብ ወይም ፎርም ለሞላው የሶሻል ኢንጂነሪንግ ቪክቲም ተጠቂ ለሆነው ሰው ይደርሰዋል ማለት ነው። ተጠቂዎች በኢትዮጵያ ራሱ በጣም እየበዙ የበጡበት ሁኔታ አለ። ምክንያቱም ለፖሊስም ለህጋዊ አካልም በጣም ባስቸገረ መልኩ ስለሆነ ግለሰቡ ነው ፕሮሰስ የሚያደርገው። መጨረሻ ላይ ያችን ፕሮሰስ ለማድረግ የሆነ አካውንት ያስገባሉ፣ እዛ ላይ ያ ገንዘባቸው ተወስዶ ይቀራል ማለት ነው።
ሌላው መንገዳቸው ፊሽንግ የምንለው እንደ ፕሪቴክስቲንግ ፊሽንጉ አሁንም የሶሻል ኢንጂነሪንግ ሜተር ነው በኢሜሉን ሾርት ሜሴጅ ወይም ክሌሚንግ አንዳንድ ነገሮችን የመላኪያ መንገድ ነው ፊሽንግ ማጥመቂያ የምንለው ማሳያዎችን የሚያዘጋጁበት ነው ሌላ ደግሞ ሪቨርስ ሶሻል ኢንጂነሪንግ የሚላለ ተገላቢጦሽ ማለት ነው ችግር ከደረሰበት እኛ ከፖሊስ ነን እኛ ከኢትዮ ቴሌኮም ነን እና እርዳታ ከፈለጉ በዚህ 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 ያናግሩ ብለው አፕሮች የሚያደርጉ ይሄ ሪቨርስ ነው ስለዚህ እነሱን የሚቀርባቸው ሰው ምን ለማግኘት ነው ችግሩን ለመፍታት ነው ወይ ራስ ግን በዛ ሂደት ምን ይሆናል ደንበኛው ተጠቂ ይሆናል ማለት ነው እነዚህ አጭበርባሪዎች ስልክ ቀጥታ ለግል ተበዳዮች ይደውላሉ ከደወሉ በኋላ ከባንክ ነው የምንደውለው ከኢትዮጵያ ንግድ ባንክ ዋናው ብራንች ነው የምንደውለው ማለት የሞባይል ባንኪንግ ሲስተም ያስተካከለ ስለሆነ ምን ነግራችሁን ቁጥር ባግባው ሙሉ ይላሉ አንዳንዶች ሎተሪ እየደረሳችሁ ስለሆነ ምን ነግራችሁን ኮርት ሞላላችሁ በዛ መሰረት መጣችሁ ይደረሳችሁን ተወስዳላችሁ የሚሉበት አለ ሌላ ሲስተም ከ4G ወደ 5G ያስተካከለ ስለሆነ በዛ መሰረት ምን ነግራችሁን ኮድ ሙሉ ለሙሉ ተነግራላችሁ በማለት እና የግል ተበዳዮች እንዲያምኗቸው ቀደም ሲል የነበራቸውን 3 ቀን 4 ቀን ትራንዛክሽን ከባንክ ላይ በመወሰድ ትራንዛክሽናቸውን በሞባይል ባንኪንግ ያወጡትን በኤቲኤም ያወጡትን ዳይሬክት ቀርበው ያወጡትን ያለውን አጠቃላይ ስቴትመንት ይነግሯቸዋል ያን ሲነግሯቸው እያመኑ ገንዘባቸውን እየተጨበረበሩ ያለበት ሁኔታ ነው ያለው አለምን በማስተሳሰር የሰው ልጆችን ድካም በማቃለል ማንኛውንም ተግባር የሰው ልጅ በተቀላጠፈ መንገድ እንዲከውንና እንዲያገኝ የሚያደርገው ቴክኖሎጂ አሁን ላይ በተለይም እንደ ኢትዮጵያ በእርግጥ ላይ ላሉ ሀገራት በሰላምና ጸጥታው ላይ እያስከተሉ ያሉት ተግዳሮት ከፍተኛ ነው ቢታሰብበትና ለሀገርም ለገንዘብ ብቻ አይደለም ሀገራችንም እንደዚህ ቆይ ተበሳቀለችው በዚህ ነው የሰውን ስም ማጥፋት የሰውን ገንዘብ መውሰድ ሀገርን ከሀገር መበጥበጥ ከብሔር የሚያጋጩት እንደነዛ አይነት ሰዎች ናቸው ከዚህ ጋር በተያያዘ ራሱን የቻለ የወንጀል ይዘት አለው ማህበራዊ ሚዲያዎች ጠቀሜታም እንዳላቸው ሁሉ ጎጂ ጎን አላቸው ከዚህ ጋር በተያያዘ በሐሰት የሚሰራጩ ሚዲያዎች አሉ አሁን ካለው የጸጥታ ሁኔታ ጋርም በተያያዘ በተለያዩ ማህበራዊ ሚዲያዎች በፌስቡክ በቴሌግራም በሌሎችም ድረገጾች እየተለቀቁ ህዝብን ከህዝብ ብሔርን ከብሔር የሚያጋጩ ነገሮች እየተለቀቁ ነው ያሉና ሁሉም በዚህ ከመንፈሰት ራሱን እንጠብቆ ትክክለኛውና ትክክለኛውን መረጃ ከሚመለከተው አካል በማግኘት ሀቀኝነቱን በማረጋገጥ ነው መውሰድ ያለበት እንጂ ዝም ብሎ የተገኘውን ሁላ በወሬ እያናፈሱ ህዝብን ሽብር ውስጥ እየከተቱ ነው ያሉትና ጥንቃቄ ሊያደርጉ ይገባል የሚል መልእክት ነው ያለኝ ነገም በማሰብ ካላቸው ገቢ ላይ በመቆጠብ በባንክ ሂሳባቸው ላይ ያጠራቀሙትን በአጭበርባሪዎች በመታለል ገንዘባቸው የተወሰደባቸው የግል ተበዳዮች በተፈጸመባቸው ወንጀል እንዳዘኑ ይናገራሉ። በሰዓቱ ያው እንዳልኩ ነው ስራ ላይም ቢዚ ነበርኩኝ እና ያኛው መቆረጡን ሜሴጅ ሲገባ ውስጥ ገብቼ ሳይ ህልም ሁሉ ነው የመሰለኝ። እውነትም አልመሰለኝም ህልም ነው ብዬ ነው በራሴ በቃ እንደ ህልም ነው የታየ። የተቆረጠው 14270 ብር ሲሆን የተቆረጠውን ብር ሳየው በጣም ደንግጬ ነበረ እና ያልጠበቅኩት ነገር ስለሆነብኝ ደንግጬ ነበር። ይህን እየተፈጸመ ያለውን የማጭበርበር ወንጀል በመከላከል ረገድ እየተሰሩና ቀጣይ ሊሰሩ የታቀዱትን ተግባራት አስመልክቶ የጠየቅናቸው አካላት የሚከተለው ምላሽ ሰጠውናል። እኛ ለዚህ ተብሎ የተዘጋጀ የጥቆማ መስመር አለን አጭር የጽሁፍ መልእክት 99 አዘር ኢትስ 9090 ፎር ፍራውድ አለርትስ ለኢትዮ ቴሌኮም 99 ማንኛውንም ነገር ገልጾ መላክ ይችላል ጥቋማ ማድረግ ይችላል ለክ 994 የኮል ሴንተራችን እንደሆነ ሁሉ 99 ጸረ ማጭበርበር ወይም ለአጭበርባሪዎች የምንጠቁምበት የአጭር የመልእክት ሳጥናችን ነው እዚህ ላይ እንግዲህ በዋናነት ምን ሰራው ከአዲስ አበባም ጋር ነው ከፌደራል ፖሊስም ጋር ነው ይሄንን ግን ከመሆኑ በፊት ኢትዮ ቴሌኮም ትልቁ ፕሪንሲፕሎች አሉ በሴኩሪቲም ሆነ በፍራውድ አንዱ ፕሪቬንሽን ወይም ቅድመ መከላከል ነው ቅድመ መከላከል ለመስራት ዋናው አዌርነስ ወይም ማህበረሰብን ማንቃት ደንበኛን ማንቃት የሚለው ላይ ነው ምን ሰራው እነዛን ደግሞ ተደራሽ ምን ሆነው እስካሁን በመንድን ነው አሁንም በዲጂታል ሚዲያው ነው ከዚህ ጋር በተያያዘ ማስረጃዎችን እያሰባሰብን መዝገብ እያደረጀን አልፋ አንዳንዴም ተጠርጣሪዎችም እየተያዙ በምርመራ ሂደት ላይ ነው የምንገኘው ማንኛውንም የቴክኖሎጂ ውጤት በመንጠቀምበት ወቅት ጥንቃቄ ማድረግ የግድ ነው ይላል በቀጣዮቹ መልእክት ፕሮግራሙን ቋጨን እኔ ከደረሰብኝ አንፃር ምንም አይነት በርግጥ ስልክ ሲደወል አታንሱ አይባልም ጠቃሚም ነገሮች ሊሆኑ ስለሚችሉ
جن بمكسات بسات نين عند درس بنيانات أونلاين ناس تكالل نحن كتروشن قارئ تهازونا كروشن أصل فعل مستد سمادر قال باشوا في أسوالو ما برا ميديا بمتكم بسات كم أنا كوسو وين ماني يوم نعكرسي لكن عالم مملس أنا رمو عندي يوم أنا كشون نعكروش عالم مكر وين عالم مقبات زمان يوم سيرفيس إتيو تيليكوم አሳልፎ ፓስወርድን የሚጠይቅበት መንገድ በኮል ሴንተራችንም በሰፖርትም ስለለለ ማህበረሰቡ በጣም ጥንቃቄ ማድረግ ያለበት የይለፍ ቃልን ለሚጠይቀው አካል አሳልፎ መስጠት የለበትም ማለት ነው። ሞባይል ባንኪንግ የከፈቱ የባንክ ተጠቃሚዎች በሙሉ ከባንክ ነው የሚደወለው በተባለው መሰረት ሂደው ከተከለኛው ባንክ አረጋግጠው ገንዘባቸውን ብዙ ጣውረድ ወርደው ያገኙት የለፉበት ላባቸው ነውና ማንም አጨርባሪ እንዳይዘርፋቸው ከተደወለ ዳይሬክት ከተደወለበት ቦታ ሄዶ ለምን ፈልጋችሁም ብሎ በአካል የማረጋገጡ ስራ ቢሰራ በርካታ ህዝብ እየተዘረፈን ያለውና ዝለይ ሁሉም ጥንቃቄ ያርግ ጥሩ ነው የሚል ነገር ነው ያለኝ። አሁን ላነሳልኝ ከዚህ ከማውሬ ድረገጽ ጋር በተያያዘ ያለው ከህብረተሰቡን ከመጋጨት ህብረተሰቡን ሽብር ውስጥ ከመክተት ጋር በተያያዘ ያሉ ድረገጾች አሉ። እነዚህን በተመለከተ ህብረተሰቡ ጥንቃቄ ማድረግ ከፖሊስ ጋር ያሉትን መረጃዎች በመላወጥ ጸጥታ ኃይሉና ሌላው ማህበረሰብ በጋራ በመቀናጀት መሰል ድርጊቶችን የማስቆም ተግባሩ ቢቀጥል የሚል መልእክት ነው ያለኝ በኔ በኩል።